ምንድነው ሰዎች ንገሩኝ እኔ ሷን በማየት ተብረከረኩበትና ቁንጅናሽ ይማርካል ለሚያይሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም እንዴት ናችሁ ውድ የተከበራችሁ የተወደዳችሁ ውድ የሷሊህ ሀቢሳቦች እንዴት ናችሁ እንደምን ቆያችሁ አልহামዱሊላህ ከኔ ጋር ሁሉ ሰላም ነው እንግዲህ ዛሬም ባዲስ ነገር ወድ እናንተ መጥቻለሁ ለቤት ያዲስ ሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ እንግዲህ ዛሬ እጅግ በጣም የሚገርም ነገር ነው ይዤላችሁ የመጣሁት ትላንትና ያው አብርሽና ሩታ የቀለበት ፕሮግራም አደረገው ያው አንድ ላይ መሆናቸውን ሂፋ አድርጓሉ እጅግ በጣም ደስ የሚል ነገር ነው ደስታችንም ለተመልካቾቹ እንዲሁም ለአድናቂዎቹ እንደገና ደግሞ ለአብርሽና ለሩታ መልካም ምኞታችንን ገልጸን ነበር ዛሬ ደግሞ ከአከባቢያቸው ሰው አንዳንድ መረጃዎችን ሰምተናል እጅግ በጣም የሚያሳዝነው ምቀኛ ከሩቅ አይመጣም አይደለም ይባላል ጣላት እኮ ከሩቅ አይመጣም አሁን እነዚህ ልጆች ተዋደዱ ተፋቀሩ ለምን ቀለበት አደረጉ ብሎ አንዳንድ ሰዎች በቃ ያልሆነ ነገር የሆነ ያልሆነ ነገር ይዘባርቃሉ እጅግ በጣም የሚያሳዝን ነገር ነው እስኪ አንዲት እህታችን ስለ ሩታና ስለ አብርሽ የተናገረችው እና ደግሞ ስለ ቀድሞ ፍቅረኛዋ ፍቅር ስለምትባለው አንዳንድ ነገር ትናገራለች እስኪ ላሰማችሁና ተመልሼ እመጣለሁ ፍቅር በምን ምክንያት እንዴት እንደሄደች ከሩታ ጋር እንዴት እንደሆነ ሁላችንም የምናቀው ነገር ነውና አንዳንድ የቅርብ ሰዎች ጣላቱ ናቸው የምትመጡ ሰዎች እስኪ ቪዲዮውን አይተን ተመልሰን እንገናኝ ብዙ ምስኪኖች እንረዳዋል የብዙ ምስኪኖች ቤት ሌላቸው ጎዳና ያወደቁትን ቤት እየሰራ ባቅሙን አድርጎላቸዋል ቤት ሰርቶ አስገብተዋቸዋል በዚህ ስራውን በጣም ነው ማደንቀው በጣም ነው ሞድለት ማለት ነው ግን በፍቅር ላይ ያደረገው ነገር በጣም ስተት ነው ስተት ነው የሰራውነት ለማናገሰ ተሰርቷል እንደዚህ መሆን አልነበረበት መጠበቅ ነበረበት ልጅቷ እኮ ትማር ነው የተባለችው አውሮፓ ወይ ደግሞ አሜሪካ ነው አይደለም ትሄድ የተባለው እዛ ሆነ ትማር ነው ቪዲዮ ላይ አትጣን የተባለው ታዲያ ምንድነው እሷ ላይ የትኛው ስተት ነው ያለው ቤተሰቦቿን ነው መስማት ያለባት ሚያዘልቃትን የሚጠቅማትን ትምህርት ነው መማር አለባት ልጅቷ ተምራ ልጅ ናት ገና ወጣት ነች ተምራ በእሷን ቤተሰቦቿ እሷን ተምራ ጥሩ ደረጃ ላይ ማየት ስለሚፈልጉ ነው እንጂ አብሬሽን እንድትጠላው አልነበረም። አብሬሽን ግን ምንድነው የመረጠ የግድ ይዟት በሚዲያም ይወጣ በነገራችን ላይ እንደዚህ አይነት ስራ መተሰሩ ፍራሾች ናቸው ገና በዲቫኒ በቃ አንድ ጊዜ አፈቀርኩ ብላችሁ አሉ አረላ አንዳንድ ፌመሶች ሚስቶቻቸውን ይዘው እንደዚህ የሚወጡ እነሱን አይታችሁ የግድ እኔ ስለምን ሚስቴን ይዤ አልወጣሁም ወይም ደግሞ ፍቅረኛዬን ይዤ ለምን አልወጣሁም የምትሉ እናንተ ፍረሾች ናችሁ ይህንን ነገር እየሰራችሁ ያላችሁ አሁን እሷ በሚዲያ አልወጣም ስላለች ብቻ ነው ወደ ሩታ ጋር ሄደው ያው እንደሰማችኋት ግን ያለችውን ሰምታችኋል ከቤት አልወጣም ሚዲያ አልወጣም ስላለ ብቻ ነው ሩታን የተዋት ነው ያለችው እሱ ሁላችንም የምናቀው ነገር ነው ሩታናት እንጂ አልፈልግም ያለችው ከቤተሰቦቼ አልፈቀዱልኝም ቤተሰቦቼ ወደ ውጭ እንደወጣ እንደዚህ ካንተ ጋር መስራት አልፈልግም ካንተና ከኔ ያለው ግንኙነት ከዚህ በኋላ መቋጨት አለበት ከዚህ በኋላ ካንተ አብሬ መሆን አልችልም ያለችው እሷ እንጂ እሱ አይደለም ይህ ነገር ከሷ ነው የመጣው ከብቶሻል አይደል ዝም ብለሽ የመጣሽ እንደዚህ አይነት ነገር አታውሪ በዛ ላይ የምትቀርቢ ሰው ነሽ በዛ ላይ ከነሱ አከባቢ ነሽ አብረሻቸው ያደግሽ ሰው ነሽ ስለነሱ ምታቂ ሰው ነሽ እዚህ ጋር መጥተሽ በቃ ምቀኛ ከሩቅ አይመጣም ጣላት ከሩቅ አይመጣም የሚባለው ነገር በግልጽ ያሳየሽ ነው ያለሽው አንቺ እሱ ምን አለ እሱ አልፈልግሽም ብሏታል አልፈልግም ያለችው ራሷ እሷ ቤተሰቦቿ ቢከለክሏትም እንኳን ማስተካከል የምትችለው እሷ ነበረች ቤተሰቦቿን የሚሻላትን ነገር ለነሱ አቅርባ ሚሆናትን ነገር መናገር ማሳመን የምትችለው እሷ ነበረች እሱ ግን ያን ነገር አላደረገችም ምንድነው ያደረገችው መታ በቀጥታ ከዚህ በኋላ አንተና እኔ ጉንኝነታችን አልቋል ከዚህ በኋላ አብሬ ካንተ ጋር መሆን አልችልም ብላለች እስኪ ቪዲዮውን ላሰማችሁ አይ ማውራት ያለብሽ ነገር አውሪ ምንድነው እኔ አንድ ነገር ያው ሚዲያም አንተም እንድታቁ ለነግራችሁ መፈልገው ነገር ሲያየ ማለት ስለጨነቀኝ ነው ይሄንን ለከን ራስ ያላገኘው ምንድነው ወፍቅን ያስተምርሽ ነው በዛ ነው ስልክ አለው አንተ ቤት ስልክ ይነጋር ለማርያም ይነጋ አይደለም በሽማ ጋር ነው ከናን
ስሜት ተወስዶብኛል ማለት ካሁን በኋላ ብላ ቪዲዮ እንዳሰሪ ግንኙነትሽን መቋጭ ቀሪ ያለ ሀማመት ከአንተ ጋር እስከዘይቱ ከምን ይላል ሐማስ አርገባይነር እኔም ግራ ገብቶኝ እኮ ነው ይህንን ለቀልን ተያንኩክ እሺ በሌላ ሰው ስልክ እንኳን አትደውይም ወይ ከአንዱ ተበድበቀ ከቤት እንኳን ወጥ ማሞኝ ይኸው ተኝቼው ነው የምወጣው ወሽውን እየምትወገበው ቤት ላይ ግንኙነትሽን ማቋጭ ቪዲዮም እንዳትሰሪ ተብያለሁ ስለዚህ ይቀበቀብኝ በጋቢ በዚህ ሰዓት እንዳከደግ ማርያም እኔ ምድ እነስታማን ነው ይምባከብኝ ጌታን የምሬን ነው ጌታ ልያምሽ ነው ፍቅር ጌታን የምሬን ነው እንጂ ይወጣል ነው እሺ ማርያም ምን እንዳሰጥሽ አይተዋል እና እንደዚህ ሜ ከሜታ ልውጣ ታዲያ ምን ልበላቸው እንግዲህ እየሰማችሁ ነው አንዳንድ ቅናተኞች እንደ ሪም አይነቶቹ የተፈጠረውን ነገር በደንብ ቀድማችሁ ጠንቅቃችሁ ብታቁ የተሻለ ነው ምክንያቱም አብርሽ ፍቅርን አልተዋትም ራሷ ናት የተወችው በቤተሰብ ምክንያት አደርጋ አሁን አበትኩኝ አሁን ሆስፒታል ገባው አሁን የሆነ ነገር ሆንኩ ብትል ማንንም አይሰማትም በቃ ከሩታ ጋር ምንድነው ቀለበት አድርጓሉ የፈሰሰ ውሃ አይታፈስም መጀመሪያ ነበር ቤተሰብ ማሳመን ወይም ደግሞ ለቤተሰብ ሰቦችሽ የሚያሳምን ሰው አንቺ ማሳመን ካልቻልሽ የሚያሳምንልሽን ሰው መፈለግ ነበረብሽ ቀጥታ አንቺ ከቤተሰቦችሽ ጨርሰሽ መተሽ ነው ልጁን እኔ ካንተ ጋር ያለውን ጉንኝነት ከዛሬ ጀምሮ መቋረጥ አለበት ብላ የተናገረችው ራሷ ማለት ነው እሱ በዛ ሰዓት የተፈጠረውን ነገር አይታቸዋል ራሱን ስቶ ለረጅም ጊዜ ዲፕሬሽን ውስጥ ገብቶ እያለቀሰ ራሱን ማጥፋት ሁላ ደረጃ ደርሶ ነበር በማን ምክንያት ነው በዚች ልጅ በፍቅር ምክንያት ማለት ነው ከዛ በኋላ እንግዲህ ከተወሰነ ጊዜ በኋላ በእህቶቹ በጓደኞቹ ብርታትና በነሱ ጎብዝ በመሆናቸው የሷን ፍቅር እንደምንም ብለው አስወጥቶ ሩታ መጣች የፍቅር ጥያቄ ያቀረበችለት ስለምትወደው ስለምታፈቅረው አይታቸዋል የተፈጠረው ነገር ሁሉ ማለት ነው በመሐላቸው የነበረው ነገር ከዛው እሱም ለትንሽ ሰዓት ያን ማገገም ስላለበት ሩታን ቶሎ አልተቀበላትም የተለያየ ነገሮች ክፍተት ተፈጥረው ነበር በዛ በኋላ ነው እንግዲህ እሷ እንደውም በቃ ካንተ ጋር እኔ እስካሎን ኩድረስ ብላ ጥላ አዲስ አበባ ስትሄድ ነው ተከትሏት ሂዶ ፍቅርን የተቀበላት ማለት ነው ፍቅሩን የተቀበላት ከዛ በኋላ ነው ሪሌሽን የጀመሩት ከዛ ከሩታ ጋር ቀጥለው ሁላ ሩታ ቤተሰቦቿ አከልክለው ነበር ግን ያንን ምንድነው ያደረገችው እንደምትወደው ከሱ ጋር መለየት እንደማትፈልግ ስለምታቅ ቤተሰቦቼን እኔ ማሸነፍ አለብኝ ቤተሰቦቼን እኔ ማሳመን እችላለሁ አሳምናቸዋለሁ ብላ ቤተሰቦቿን አሳምና ማመን ባለባቸው ነገሮች አሳምናቸው ወደ ጉታጀራ እንድትሄድ ከሱ ጋር ቪዲዮም ሆነ ከሱ ጋር ፍቅር እንድትቀጥል አድርገው የለቀቋት ማለት ነው ቤተሰቦቿ ያንን ነገር ደግሞ ቤተሰቦቿ ጥሩ ነገር ለሱም በጥሩ እይታ እንዲያዩት ትላንትና ደግሞ አይታቸዋል ዝግጅት አድርጎ ሰርፕራይዝ አድርጎ ቀለበት አደረገላት በቃ አሁን ምን ይሁን ነው የምትሉት ምን ያድርጋችሁ ከዚህ በላይ ምን ያድርግ እንዴ የሰበረችውን ልቡን አሁንም መታ እንድትሰብረው ወይም ደግሞ ከሩታ ጋር እንዲለያየ ነው እናንተ የምትፈልጉት አሁን ይሄን የምታመጡት አሁን እኮ አይለያዩ እነሱም ብሏል አሁን ከዚህ በኋላ የፈለገ ነገር ቢመጣ አንለያይም ብለው ነበር ይሄው ያሉትን ፈጸሙ አይለያዩም አሁንም ደግሞ እኛም መለያየታቸውን አንፈልግም በቃ ጥሩ ደረጃ ላይ ደርሶ ጥሩ ነገር ከነሱ እንጠብቃለን ወልደው ከብደው ብዙ ነገር ከነሱ እንጠብቃለንና አሁን እንደሪም አይነቶቹ የሰፈር ሆናችሁ በዛ ላይ ደግሞ ውስጥ አዋቂ ሆናችሁ ጣላቱ ናችሁ አትምጡ አረ ይደብራል እንዴ ራስሽም እኮ ሪም እንደምትወጂው አብርሽን እንደምታፈቅሪ እናቃለን ነገር ግን አሁን ምንም ማድረግ ስለማትቺ አንዴ ሩታ አፈቀረች አንዴ እንዲህ ማናት ፍቅር ማለቴ ትፈልጓለች ሩታን ለምን አገባ እንዲህ መሆን አነበረበት ምናም ብለሽ ተለያየ ነገር ታወሪያለሽ ደሞ ሩታን እንደምትጠያት በግልጽ እኔ ሩታን አልወዳትም አልሽ በጣም የምትወደድ ፍቅር የሆነች ልጅ ናት አንቺ ለምን እንደማትወጃት ለምን እንደጠላሻት ለምን አይኗን አላይም እንዳልሽ አላቅም ያው አብርሽን ስለምትወጂ ይሆናል አልተሳካልሽ ምንም ማድረግ አይቻልምና አብርሽ አመልጦሻል እና
ሌሎቻችሁም ደግሞ ፍቅርን በደላት ፍቅርን እንዲህ አደረጋት እሱ የምትሉ ያው ከነ ማስረጃ ነው ቪዲዮ ያመጣሁላችሁ። ፍቅርን ምንም የበደላት ነገር የለውም። እንደውም በድላው እሷ ልቡን አቆስላ ልቡን ሰብራ ነው የሄደችው ፍቅር ማለት ነው። እንደውም ማለት ነው ቤተሰቦቼ ነው የከለከሉኝ ብትል እንኳን ከቤተሰቦቼ ከቤተሰቦቿ ትውጣ ማለት አይደለም፣ ቤተሰቦቿ አልፈቀዱላትም አይደለ? እሷ ፍቅሯ ለሱ ፍቅር እንደሌላት ነው ያሳየችው። ገባችሁ አይደል? እኔ እኮ ወድሃለሁ፣ እኔ እኮ አፈቅርሃለሁ፣ ጠብቀኝ፣ የጊዜ ገደብ ስጠኝ እንኳን አላለችው። በቃ ከዛሬ ጀምሮ ያንተና የኔ ሪሌሽን መቆም አለበት በቤተሰብ ሰበብ አድርጋ ማለት ነው። ስለማትፈልገው ነው። አሁን መታ እየዬ ብትል ማንም አይሰማትም። ሁሉም ነገር ማድረግ የምትችለው መጀመሪያ ነበር። አሁን ምንም አይደረግም፣ አለቀ፣ ደቀቀ። ህይወታቸውን ቀጠሉ። አሁን መታ ታመምኩኝ፣ ሆስፒታል ገባበትኩኝ ብትል የእነሱን ህይወት ለመበጥበጥ በስተቀር አሁን መታ ምንም የምትፈጥረው ነገር የለም። እና አጨብጫቢዎች አርፋችሁ ተቀመጡ። ሩታና አብርሽ ፍቅር እስከ መቃብር ብለናል። ኖርማሊ በቃላ ቤተሽ እንድታስቀምጭ የምፈልገው ማለት ነው። እና ምናልባት አንዳንድ ጊዜ ስጦታ ብለን የምንሰጣቸው ነገሮች አሉ በህይወታችን ማለት ነው። እኔና አንቺ ደግሞ የምንለያዩ ሰዎች ስላልሆንን ስጦታ ብዬ አይደለም የምሰጥሽ። እና አስቀምጪው አንቺ ጋር። እሺ፣ የምፈልጋቸው ነገሮች ናቸው ቤተሰቦች፣ ምንም ይሁን የምፈልጋቸው ነገሮች፣ ነገ ላይ ተጋብተን አብረን ስንኖር ጠይቃት ነገር ማለት ነው። እጠይቅሻለሁ። የእውነት እኛም እንድትለያዩ አንፈልግም። እንግዲህ ፍቅሩን ጨማምሮ ይስጣችሁ። በጣም ደስ የምትሉ ጥንዶች ናቸው። እናንተን ጥንዶች ሁለታችሁን ለመለያየት ብዙዎቹ ያለቅሳሉ። አፈቀርኩት አብርሽ የኔ ነው ምናምን ብሎ ብዙ ይዘባርቃሉ። ነገር አብርሽን ግን ከዚህ በኋላ ማግኘት እንደማትችሉ ቁርጣችሁን እንድታውቁ ደግሞ እኔም ነግራችኋለሁ። አብርሽና ሩታ ደግሞ ቁርጣችሁንም እንደምታውቁ በትላንትናው እለት መርዷችሁን ነግሯችኋል። የእነሱ ደስታ የእናንተ መርዶ ሆኗል ማለት ነው። ሁለተኛ ስጦታችን ይሁንና በጣም ያምራል። እና ቤተሰቦቼ የአብርሽና የሩታ ነገር ይሄንን ይመስላል ማለት ነው። ፍቅር እስከ መቃብር እንዲሆንላቸው፣ ፍቅራቸው ከዚህ የተሻለ እንዲሆን ምኞታችሁን አስቀምጡላቸው። ያው በጣም ከዚህ በላይ እንጠብቃቸዋለን። በጣም ጎበዞች ናቸው፣ ደስ የሚትሉ ጥንዶች፣ ሁለት ቆንጅዬዎች። ሩታዬ በጣም የምታምር ቆንጅዬ እንጃ፣ በጣም ነው ደስ ያለችኝ። እና ሁላችሁም ጥሩ ትዳር፣ ጥሩ ፍቅር እንዲወፍቃችሁ ትዳር ያገባችሁም ሳሊህ እንዲያደርግላችሁ እመኝላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። በስደት ያላችሁም አላህ ስብሃነ ወተዓላ በሰላም ሀገራችሁ አስገብቶ ጥሩ ህይወት፣ ጥሩ ደስታ ያለበት ህይወት የምትኖሩ አላህ ያደርጋችሁ። ያው ያላገባችሁ አግቡ፣ ያገባችሁ ደግሞ ውለዱ፣ ክበዱ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በተመሳሳይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ። ምንድነው ሰዎች ንገሩኝ፣ እኔ እሷን በማየት ተብረከረኩኝ። ውበት ከእሷ ጋራ ነው የተፈጠረው፣ ቃላቶች አጥሩኛል እኔ እንኳን ላወራው። ውበትና ቁንጅናሽ ይማርካል ለሚያይሽ፣ ውበትና ቁንጅናሽ ይማርካል ለሚያይሽ።